እኔ የምልህ አሁን ምን ልታደርግ ወሰናል? አንድ ነገር ላስቸግርሽ አንዴ። ይሄን ነገር እኔ ካላነሳሁት በስተቀር አታንሺው። የእውነት አንዳንድ ጊዜ ከልቤ ታስከፋኛል። እንግዲህ አንዴ ወንድሜ ብዬ የመጠራውን ጓደኛዬንና የምወዳትን ፍቅረኛዬን ስላመንኩ አዝናለሁ። ስለዚህ አየነውን እንረሳዋለን ማለት ነው? በሚስጥር መገናኘታቸው ላንተ ምንም ማለት አይደለም አንዴ? ኤሚር፣ ይሄን ያህል ካመንካቸው ለምን አትጠይቃቸውም? ሁለቱንም ጠይቃቸው። ለምን ያየኸውን አትነግራቸውም? እውነታውን መጋፈጥ ፈርተህ ነው አይደለም ኤሚር? ዝምታ መርጠሃል። እሱ ጥሩ መልስ ነው። ኦ ሰላም ነው ፈሪሃ? የሆቴሉ ስራ በጣም እያስለፋሽ ነው። አይ ትላንትና ማታ መተኛት አልቻልኩም ነበር። እሱ ፊትሽ ላይ ይታየኛል አይደል ኤሚር? ትላንት ደውዬልሽ ነበር ግን ስልክሽን አላነሳሽም። መልሰሽም አልደወልሽም። ሳይው መሽቶ ነበር። ብሄድ ጥሩ ነው። እናንተ ቆዩ። ሰሞኑን ሆዴን በጣም እያመመኝ ነው። ምን ሆነሃል? ምንም አልሆንኩ። እሺ ክፍል ልገባ ነው። ደህና ዋል። ቻው።